አራት አንድ በየካቲት 5 2015 ዓመተ ምህረት በሀገር ውስጥና ከሀገር ውጭ የሚገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካህናት እና ምዕመናን ከጧቱ 11 ሰዓት ጀምሮ በየአጥቢያችሁ በሚገኙ አብያተ ክርስቲያናት እስከ ጧቱ 1 ሰዓት ከ30 ድረስ ሥርዓተ ቅዳሴው ከተፈጸመ በኋላ ከጧቱ 2 ሰዓት ሁሉም ገዳማት አድባራትና አጥቢያ አብያተ ክርስቲያናት በተመሳሳይ ሰዓት ደወል በመደወል ምዕመናንም በሙሉ እስከ ጧቱ 2 ሰዓት ተኩል ድረስ እንዲሰበሰቡ በማድረግ ከየአጥቢያው በመነሳት የጥምቀተ ባህር ወይም የመስቀል አደባባይ ላይ ልብሰ ተክህኖ በመልበስ ጽና በመያዝ መስቀልና ስዕል አድኖ በመያዝ በዝማሬ በእልልታ በአንድ ቦታ በተሰበሰበ ሰላማዊ ሰልፍ እንዲደረግ ቅዱስ ሲኖዶስ ወስኗል። 4.2 የዚህ ሰላማዊ ሰልፍ ዝርዝር አፈጻጸም መመሪያን በተመለከተ በአጭር ጊዜ ውስጥ የምናሳውቃችሁ መሆኑን አውቃችሁ ዝግጅቱ እንድታደርጉ ቅዱስ ሲኖዶስ ያሳስባል። 5 ማንኛውም የመንግስት የጸጥታ ኃይል ቤተ ክርስቲያናችን ያዘዘችውን ሰላማዊ ጥያቄ በሚከወንበት ማንኛውም የአገልግሎት ጊዜ ተግባራቱ ሰላማዊ መሆናቸውን በመገንዘብ ተገቢውን ጥበቃ የማድረግ ግዴታ እንዳለባቸው አጥብቀን እናሳስባለን። በዚህ አጋጣሚ በመላ ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በተለይም ከኢትዮጵያ ውጭ የምትገኙ ስለምታደርጉት ሰላማዊ ሰልፍና ጸሎት ቅዱስ ሲኖዶሱ ከልብ ያመሰግናል። ወስብሐት ለእግዚአብሔር። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ጥር 27 ቀን 2015 ዓ.ም አዲስ አበባ ኢትዮጵያ።